ሀገር በቀል ኢኮኖሚን ማሳደግ የአንድ ሀገር በራስ መተማመንን የሚጨምር ባለም አቀፉ የንግድ ስርዓትም ሆነ የኢኮኖሚ ልኬት መሰረትን የሚያልቅ እንደሆነ የምጣኔ ሀብት ባለሙያዎች ሀሳብ ነው። ሀገር በቀሉ ኢኮኖሚ ግን የዓለምን ነባራዊ ሁኔታ ባጤነ መልኩ መሆን እንዳለበት እንዲሁ መመሪያዎችን ማካተትም ግድ እንደሚል ያስቀምጣሉ። ኢትዮጵያ የሀገር በቀል ኢኮኖሚን ተግባራዊ ለማድረግ ማሻሻያዎችን ነድፋና ይህንኑ ደግሞ በሀገር ውስጥ ባለሀብቶች ተሳትፎ ወደ ተፈለገው የእድገት ደረጃ ለመድረስ በጅማሮ ላይ ትገኛለች። ታዲያ የሀገር በቀል ባለሀብቶችን በስፋት ወደ አምራቹ ዘርፍ ማስገባት በቀደመው ተሞክሮ ስለነበረው ምስቅልቅል የሚያነሱት የምጣኔ ሀብት ተንታኙ ይህ ከመሰረቱ ሊታረም የሚገባ ነው ይላሉ። የገቢዎች ሚኒስቴር፣ የንግድ ሚኒስቴር፣ ኢንዱስትሪ ሚኒስቴር ምናምን የምታያቸው ተቋማት ነጋዴውን እንደ አጋሪ ማየት፣ ኃላፊነቱን በአግባቡ ለመወጣት ፍላጎት ያለው ሰው መሆኑን መቀበል፣ ክፍተት ካለበት ደግሞ በጥርጣሬና በስጋት ከማየት ማብቃት ላይ ስራ ነው መሰራት ያለበት። ስለዚህ አሁን በኢንቨስተሩና በነጋዴው በመንግስት መካከል ያለው የሶስትዮሽ ግንኙነት ሁልጊዜ ተበላሸ። ስለዚህ በውስጡ የሚርመሰመሰው ህገወጥነት አብዛኛውን የሀገሪቱን አጠቃላይ ሀገራዊ ምርት የሚበላው እሱ ነው። ታክስ አይከፈልም፣ ቁጠባ የለም፣ በህገወጥ መንገድ ዕቃ ይገባል፣ በህገወጥ መንገድ ይሸጣል፣ ኮንትሮባንድ ትልቅ ሚና አለው። እነዚህ ሁሉ እንግዲህ በመንግስትና በኢንቨስተሩ ወይም በነጋዴው አስመጭና ላኪው ማህበረሰብ መካከል ያለው የመተማመን ጉድለት ነው። መዋለ ንዋዩን ለትርፍ የሚያፈሰው ባለሀብት በሀገሪቱ አምራች ዘርፍ ሊሰማራ የሚችልበትን ተስማሚ ሁኔታ መፍጠር ከመንግስት አገልግሎቱን ከሚሰጡ ተቋማት የሚጠበቅ ነው። በተለይ አሁን ያለውን የግብርና ዘርፍ መልካም እድል ለመጠቀም ያሉ ችግሮች ተቀርፈው የሀገር ውስጥ ባለሀብቱ በስፋት ወደ አምራቹ ዘርፍ እንዲገባ ማድረግ ያስፈልጋል። በዚህ ወቅት የቻይና መንግስት ለአፍሪካ የሰጠው የግብርና ምርቶችን ከቀረጥ ነጻ ገበያ እድል በግብርናው ዘርፍ ሀገርንም በዘርፉ የተሰማሩ ባለሀብቶችንም የሚጠቅም አጋጣሚ መሆኑም ነው የተገለጸው። የግብርና ኢኮኖሚ ስናየው አብዛኛውን ኢኮኖሚያችን ትልቁን ፐርሰንት የሚይዝ ቢሆንም በቂ ምርት የለም። እንኳን ኤክስፖርት ልናደርገው አሁን እንደምታየው ገበያ ውስጥ የዋጋ መናር የመንግስት ገንዘብ ወደ ኢኮኖሚ ውስጥ በብዛት መርጨት ብቻ አለ። የአቅርቦት ችግርም ከፍተኛ የሆነ የአቅርቦት ችግር አለ እና ያንን የአቅርቦት ችግር ለመፍታት ብዙ ስራ ይጠይቅሻል። በእርግጥ ምንድነው ከኛ ፍላጎት ውጭ የሆኑ ምርቶች ኤክስፖርት ሊሆኑ የሚችሉ አሉ። ለምሳሌ አሁን አንዱ ትልቅ ስራ እየተሰራበት ያለው የአቮካዶ ምርት ትልቅ ግብአት ነው። እኛ ሀገር ውስጥ ኮንሰምፕሽናችን በጣም ዝቅተኛ ነው፣ ምርቱ ከፍተኛ ነው። ሶ ይህንን ኤክስፖርት ማድረግ ትችላለች። ኮምፒቲቲቭ አድቫንቴጅሽን እያየሽ የምታደርጊያቸው ነገሮች አሉ እና ካሽ የሚመቹ ክሮፖችን ላይ ትኩረት ሰጥቶ መስራት ይቻላል። የእኛ ሀገር ገበያ ብዙም የማይጠቀመው ነገር ግን ወደ ውጭ ቢሄድ ፈላጊ ያላቸው ብዙ ምርቶች አሉ። እዛ ላይ ትኩረት ሰጥቶ እንዳልሽው ስራ በመስራት የቻይናን ፍላጎት ማሟላት ይቻላል። በፋብሪካ ፕሮሰስ ያልተደረጉ ምርቶች ፈላጊያቸው በጣም ቡም ያደረገበት ጊዜ ነው እና ዋጋቸውም ጥሩ ነው። የግብርና ምርቶችን ለዓለም አቀፉም ሆነ ለሀገር ውስጥ ገበያ ማቅረብ ተወዳዳሪነቱና ትርፋማነቱን ያነሱት ባለሙያው የሀገር ውስጥ ባለሀብቶች በዚህ ዘርፍ መሰማራት በራስ መተማመንን የሚያሳድግ እንደሆነም ነው የሚጠቁሙት። እኛ የምርት ስርዓትም ይታወቃል፣ የተደራጀ አይደለም፣ ዝናብ ተኮር ነው። በዚህ ላይ ደግሞ የምናመርትበትን መንገድ የተበጣጠቀ ነው። እዚህ የሚገባ የሚባል ምርት አልነበረንም። አሁን የሚቻልበት እድል አለ። ለምን? ገበያውም አትራክቲቭ ነው፣ ፍላጎትም አለ። እንደውም ደግሞ እንዳንቺ እንዳልሽው እንደ ቻይና ያለ መንግስት ይህንን እድል እንድንጠቀም ፈቅዷል። በአጭር ጊዜ ውስጥ አሁን ያልሻቸውን ችግሮች መስመር ለማስያዝ ያግዛል። በግብርናው ዘርፍ የግል ባለሀብቱ መግባትና ዓለም አቀፍ ገበያ የሚፈልገው ምርት ማምረት የሚጠበቅ ሲሆን በተለይ ሀገራት በሚሰጡት ችሮታ ዘላቂ መፍትሄን የማንፈጥር በመሆኑ መንግስት ከአጓው ሁነት ልምድን በመውሰድ ጠንካራና በዓለም አቀፉ ገበያ ተወዳዳሪ የንግድ መስመር ለመዘርጋት ይኸውንም በሀገር ውስጥ ባለሀብቱ ላይ መሰረቱ ሊሆን እንደሚገባ የተሰጠ ምክረ ሀሳብ ነው። ኤክስፖርት ላይ በእንደዚህ አይነት በችሮታ አይደለም ልናድግ የምንችለው። ችሮታ የሚሰጥሽ ኮንትሪቢዩሽን አለ፣ ግን ከችሮታ ውጪ እንዴት ነው ከአውት ኦፍ ዘ ቦክስ እንዴት ነው የምናስበው ነው። በየአመቱ እንደዚህ አይነት ችሮታዎች እየተደረጉልን ለመሆኑ እንደ ህዝብም እኮ ትንሽ ቻሌንጅ አለው። በየአመቱ ሰዎች በሚያደርጉን ችሮታ ላይ ተመስርተን በዛ ላይ ለውጥ እናመጣለን ብለን መዘጋጀት ስህተት ነው። ለአጭር ጊዜ ጥሩ ነው፣ ለመካከለኛ ጊዜ እንኳን ጠቃሚ ነው ብዬ ነው ያላምን። በረጅም ጊዜ በመካከለኛ ጊዜ ቢያንስ ተመጣጣኝ የሆነ ኤክስፖርት ምርት ወደ ገበያ አውጥተን
መሸጥ ምን ይችላልበትና ተወዳዳሪ ምን ይችላል መሆን ምን ይችላልበትን ነገር ማሰብ ነው ያለብን።